ነው እንደዚህ ቢል ነገር አልችልም በጣም ነው ደስ ያለኝ ማመን ያቃተኝ ምክንያቱም ሁላችንም ስራውን ሰራለን እንጨርሳለን ብለን ነው ለራሳችን ኮሚቴ ያደረገ ኮሚትመንት የገባ ነው ነገር ግን 26 ኪሎ ሜትር ደግሞ ብሬክ ስሩ አልፈን በዛ በኩል እንወጣለን ብለን ያሰብነው ነገር የለም ሌጀንድ ነው ይሄ ኢትዮጵያን ሂስትሪ ታሪክ ነው የተሰራው ግቤቱ ማንንም የሚረሳው አይደለም ማንንም ሁላችንም አንረሳው Breaking through, it was a big success for Ethiopia. Yoshua Kufaru መገናኘት ለኢትዮጵያ ታላቅ ስኬት ነበር። ለውጭ ባለሙያዎች ብቻ ሳይሆን አብረውን ለሰሩ ለኢትዮጵያ ሕዝብ በዚህ አጋጣሚ አብረውን ለተጓዙ ሁሉ ነው። በርግጥ ብዙ ተሰቃይተናል። ነገር ግን በፍጻሜው ታላቅ ስኬት አግኝተናል። ዘመት የመጨረሻው ምንድነው? ጥሩ ምንነት ነው እንተናል። እና ደግሞ ምስለው የመጨረሻ ጸሎት ጸልየናል። እና ተነም ወይ ማሽኑ ገፍቶ ሲወጣና ተነም ምን ደግሞ የሚጠናቀቁ ሁኔታ ሲሰማ እኔ በፕሮፌሽናል ህይወት ውስጥ ከልብን ከፍተኛ ደስታ ቀነው ወል ማገናኛ ሆነ ዋሻውን በብረትና በፕሪካስት የመለበጡ ስራ ተጠናቀቀ አሁን የምንገኘው በአጠቃላይ 26 ኪሎ ሜትር ውሃው የሚደረደርበት መግቢያ ቦታ ላይ ነው። በዋሻው ውስጥ የሚያልፈው ውሃ የተለያዩ ቆሻሻዎች እንዳይኖሩ እንዲሁም በረል መሰል በሆኑ ነገሮች እንዳይበከል ከዚህ እየተጣራ ነው። ውሃው 26 ኪሎ ሜትር ጉዞ ነው የሚጀምረው። የመጀመሪያው ውሃ 26ቱን ኪሎ ሜትር ወደ 500 ሜትር ቁልቁለት እየተመዘገዘገ መውረድ ጀመረ። አሁን የሚጠበቀው ኃይል ማመንጨት ነው። ተርባይኖች ተንቀሳቀሱ። ላምባዲና አይናየለ ላምባዲና196 ሜትር ላይ የነበረው ያ ሁሉ ዋሻ ስርጭንቀት ተገላግሎ ዛሬ 420 ሜጋዋት አመንጨት ይችላል። ደስ ብሎኛል። ላምባዲና አሁን አየ
مركوزين بكاستالتشني لامبادينا برهانو نتشني ولا لا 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 በየትኛውም ክልል የሚገነባ የኃይል ማመንጫ ለዜጎች ፍትሃዊ በሆነ መንገድ ይከፋፈላል። ይህ በአንድ ወረዳ በአንድ ዞን በአንድ ክልል የተወሰነ አይደለም። ለውሃው መነሻ የሆነው የተፈጠረው ክስተት የብዙ ክልሎች የዓለም የክላይሜት ኢንቫይሮንመንት ሁኔታ ውጤት ነው። እዚህ አካባቢ ብቻ ነው ተብሎ የሚባል አይደለም። እዚህ ሰበታ ማከፋፈያ የገባው ኃይል ወደ መላ ሀገሪቱ የሚሰራጭ ኃይል ነው። ዛሬ ደባት ቀላ ያለው ሰው ኤሌክትሪክ ያገኘው ከግቢቱ ሊሆን ይችላል። ዛሬ ቦንጋ ላይ ያለው ከዛ ሊሆን ይችላል ያገኘው። ሽሬ ላይ ያለው ከዛ ነው ያገኘው። ዛዘው ወይም ነው። እና የኤሌክትሪክ ኃይል ስርጭት በአለም ደረጃ ዛሬ የክልልም የሀገርም ድንበር የለው። ፕሮጀክቱ ለቀጣይ ግንባታችን አቅም ፈጥሯል። በርካቶችም ባለሙያ ሆኗል። I'll give you one example for all. ለሁሉም አንድ ምሳሌ ልስጥ። TBM ዋሻ የሚቆፈር ልዩ ማሽን ኢትዮጵያ ያመጣነው በዚህ ፕሮጀክት ለመጀመሪያ ጊዜ ነው። ይህን ቴክኖሎጂ ከዚህ በፊት ማንንም አላየው። በመጀመሪያ በውጪ በኋላ በኢትዮጵያውያን ባለሙያዎች ተንቀሳቀሰ። አሁን ቴክኖሎጂው እንዴት እንደተሸጋገረ ማየት ትችላለህ። ሽግግሩ በTBM መሳሪያ ብቻ ሳይሆን በዚህ ፕሮጀክት ለመጀመሪያ ጊዜ በተጠቀምንባቸው በሌሎችም ጭምር ቲዮሪው ነው እንጂ ትምህርት ቤት ተምረው እዚህ መጣ በተግባር እያንዳንዱን ነገር ከ ኢንጂነሪንግ ውስጥ እየገባ የምትሰራው ስራ ሁሉ በጣም ይዛመዳል። አንድ ላይ ያዛመድከው ስትሄድ ወቀጥ በጣም ነው እንትሚል ትምህርት ቤት ነው። ለራሴ ብቻ ሳይሆን ለቤተሰቤም ለሀገሬም እንደምሰራ ስሜት ሰምቶኝ እንደሰራ አስተምሮኛል። እነሱ ከሩቅ ሀገር መጥተው ለስራ ከጧት 1 ሰዓት እስከ ምሽቱ 12 ሰዓት ሲሰሩ እንደ ደሞዝተኛ ሳይሆን እንደ ዜጋ ሆኖ ነው የሚሰሩት። ስለዚህ ለኔ አስተማሩኝና የተውልኝ ነገር ለስራ ፍቅር ነው። የክልገል ግቤ ሁለት ኃይል ማመንጫ አሁን ያለውን አቅርቦት ያሳድጋል። ምናመነጨው ኃይል 70 በመቶ ያህሉ ለቤት ውስጥ የአምፖል ለመብራት አገልግሎት ነበር የሚውለው። 30 በመቶ ብቻ ነበር ለኢንዱስትሪ እና ለተለያዩ የንግድ አገልግሎት ስራዎች የሚውለው። አሁን የተገላቢጦሽ ነው የሆነው። 70 በመቶ የምናመነጨው ኃይል በሙሉ ለኢንዱስትሪና ለአገልግሎቶች ነው የሚውለው። ኢኮኖሚያችን በ10 የሚያርግ ከሆነ በየአመቱ ቢያንስ 20 በመቶ የኃይል እድገት መኖር መቻል አለበት ማለት ነው። በቀላሉ መገንዘብ እንዲቻል አንድ አምፖልን እንወሰድ። አንድ አምፖል 60 ሻማ የዚህ አይነት 420 ሜጋዋቱን የግልገል ግቤ 2 ላይ የወጣን 420 ሜጋዋት እነኚህን አይነት አምፖሎች እናብራ ብንል 7 ሚሊየን አምፖሎችን ማብራት እንችላለን ማለት ነው። ታውቅ ያለበት የኃይል አቅርቦት በልማት ውስጥ የደም ስር ነው። ደም የተቋረጠ ሰው ምን እንደሚሆን ይታወቃል። ኃይል የተቋረጠ እና በሚፈለገው ደረጃ መቅረብ ካልቻለ የዛን ያህል ነው የሚሆነው ለኢኮኖሚውና ግቤ ሁለት በዚህ ችግር መካከል ድልድይ ሆኖ የመጣ ግድብ ነው ማለት ይቻላል። በግልገል ግቤ ሁለት የኃይል ማመንጫ ግንባታ በርካቶች ተሰውተዋል። የኃይል ጥያቄውን ለመመለስም በዛ ሆነዋል። ለከበረ ዓላማቸው የመታሰቢያ ሐውልትም ተቀምጦላቸዋል። ክብር ለሰማዕታት። በዚህ ፕሮጀክት ከስራው ጋር በተያያዘ 8 ከመንገድ አደጋ ጋር ተያይዞ ደግሞ ህይወታቸውን ያጡ ሰዎችን በዚህ ሐውልት እናስተዋውሳቸዋለን። They have given
ለኢትዮጵያ እና ለኛ በእውነት ለመላው ኢትዮጵያ መሻሻል ህይወታቸውን ሰጥቷል። እነዚህ ወንድሞቻችን በዚህ ሰዓት ከኛ ጋር ቢሆኑ እኛም ደስ ይለን ይስማን ነበር። አሁን ከነሱ ጋራ የተከፈለ መስዋዕትነት ነው ይውጤት። ሶቪየት መብራት በፈረቃ ሲጠፋ ቤተሰቦች ምን ይላሉ? የመጀመሪያው ቪክቲም እኔ ማለት ይቻላል። በጣም ከባድ ፈተና ነው። የመብራት አገልግሎት መጥፎ ፓርት ምንድነው? ሺህ አመት ሺህ ቀን ኤሌክትሪክ ሰጥ ሰው ነው።